ውድ የጃሚሾ ተከታታዮች እንግዲህ እንኳን ወደ ጃሚሾ በዩቲዩብ በሰላም መጣችሁ። ድል ለመከላከያ ሰራዊታችን እያለን እንግዲህ ጓድ መንግስቱ አስተላልፍልኝ ያሉት መልእክት ለእናንተ ይዤላችሁ ዛሬ ቀርቤያለሁ። ብራቮ መከላከያ! ወዳንቺ ሽሬ በጃችን ስር ገብቷል። ወንዳታ አማራ ሚሊሻ ሙቶምቦ መከላከያ አክሱምንና አድዋንም ይዟል። ወንዳታ እንዴ ኢሳያስ ማለቴ እሱ ወሳይንሰው እነዚህ ወንበሪዎች ተሽለክልከው ወደ ሆነ ቦታ ምናምን አንድ ኢንች ነቀነቀ የለም። እሱ ወሳይንሰው ከልብና መሰግናለን። እንዴ እቺ ጌታቸው ረዳ ደግሞ ምን ይያለች ነው ባንቺ? ምን ነው ወጉኝ ወጉኝ ያለችስታ? ይከረለት እንዴ ይከረለት? ለነገሩ ለጌታቸው ረዳ ብዬ ትራንስፖርት አልከስርም። ጌታቸው ረዳ እኮ ባንቺ ሙቱምቦ እቺ ሄ መጠጧና ጫቷ ሲያልቅባት ለጫት ብላ ከጉድጓዱ አስተውጣ መያዙ አይቀርም። ይለፈኙባ አንቺ እንዴ ደብረጽዮን ደግሞ ምንድነው የምትለው? እንዴ መጀመሪያ ጦርነት ከኛ በላይ የሚያቀለም ትላለች፣ አሁን ደግሞ በድሮን ተደበደብኩኝ ድሮን ይጠቀማሉ። ሙቱምቦ እየሰማህ ነው? ደብረጽዮን እንዴ አሁን እኮ ያለው ጦርነት የአድዋ ግዜ ጦርነት እኮ አይደለም፣ በድሮን እኮ ነው። እንዴ መከላከያ ሰራዊት በፈረስና በጋሻ እንዲመጣ ነበር እንዴ ተበከው? ቴድሮስ አድሃኖም ደግሞ ምንድነው የሚለው ባንቺ? እንዴ ቴድሮስ አድሃኖም የ ምንድነው ይሄ WHO World Health Organization ጀነራል ዳይሬክተር አልነበር እንዴ? መቼ ነው የ WHO ወያኔ ህዋት ኦርጋናይዜሽን ዳይሬክተር የሆነው? እንዴ ካስፈለገም ባንቺ ቴድሮስን በWHO መርፌ ቂጡን እናጓለን ከሀገር አይበልጥም። ወባንቺ እንዴ ሙቶምቦ ይገርማል እኮ 27 አመት ሙሉ እንዴ ይሄን ትውልድ እኮ በጫት እዚህ በማሳጅ ቤት በሲሻ በመጠጥ እኮ አደንዝዘውታል። እንዴ ራሳቸው እኮ አሁን ደንዝዘው ጉድጓድ ውስጥ ገብተው ከመረቀኑ በኋላ ሮኬት ይተኩሱና በኋላ ላይ እኮ ነው የት እንዳረፈ እንዴ የሚባባሉት። ወባንቺ እንዴ ቪዲዮ ገም መሰላቸው እንዴ የሚጫወቱት? ሙቶምቦ ወባንቺ አንድ ነገር ልንገራችሁ፣ 27 አመት ሙሉ መንገ በላይ ወንጀለኛ የለም መንገ እንደዚህ ነው ምናምን እየተባለ ተወራ፣ ግን በግልጽ ወባንቺ በማያሻማ ሁኔታ ሙቶምቦ አንድ ነገር የምነግራችሁ ከወያኔ አንጻር መንገ ወንዱ ማዘር ትሬዛ ነው ማለት ይቻላል። አይደለም ኢትዮጵያ ለዘላለም ትኖር ኢትዮጵያ ትቀደም። ሌላ ማለት የምፈልገው ለምለሚቷ ዝምባብዌ ወይም ሁለተኛ ሀገሬ ቪክቶሪያ ፎልስ የሚባል ትልቅ የውሃ ፏፏቴ አለ። ይህ የውሃ ፏፏቴ የኢትዮጵያ ጠላቶችን ጥርግርግ አድርጎ ይወሰዳቸው። አመሰግናለሁ።